ከፍተኛ ደስታ ነው የሚሰጠው ወለት ለመናገር በዚህ ደረጃም ተቀባይነት ያገኘ አልበም በዚህ ደረጃ አልነበረም ከዚህ ቀደም እንደማየው የጀግኖ ቻገሪ አዳም ክራሻራ ፈለገ ኪሆን ያንቺ ስም ሲጠራ የኔ ሙዚቃዎች መሰረት ያደረጉት ያው በፍቅር ላይ ነው ምክንያቱም ቀደም ሲል እንደሚታወቀው ታዋቂው ተታጋይ የነበረው ማርቲን ሉተር ኪንግ እንደሚለው ጥላቻ የሚሸነፈው በፍቅር ነው ጨለማ ደግሞ የሚሸነፈው በብርሃን ነው ስለዚህ እኛም ካለንበት ሁኔታ ለመውጣት ብቸኛው አማራጭ ፍቅር ነው ብዬ አምናለሁ በተፈጠሩት ሁኔታዎችም አዝኛለሁ እንግዲህ ታላላቆቻችን ሁሉም ተሰባስበው መከረው ችግሮችን ፈተው ለሚቀጥሉት ጥሩ መስመር ለማስያዝ ጥረት ማድረግ አለባቸው የሚል መልእክት አለኝ እኔ ማስተላልፈው መልእክት ለመላው ኢትዮጵያ ወገኖቻችን ከመራራቅ ይልቅ መቀራረብ ካለመግባባት ይልቅ መግባባት ከግጭት ይልቅ ፍቅርና ሰላምን በቂም ከመያያዝ ይልቅ ይቅርታ መባባልን